سبسكرايب لبوتيو لبوتيو جزاك الله خير. ما شاء الله إمايف إماس أي درايف ترونه إن شاء الله. كانديز ما شاء الله رجل جوشي تزقاجو كوفي ستشوالو طيب يا مارو ستوتا واشناتشو فاميلي وش درايف ترو يا رقالو ما شاء الله جوشاتشو نيزو ስጦታ ይማሳዘጋጅቷል ማሻአላህ ማሻአላህ ከበቂ በላይ ጽጦታዎች አሉን። ኢንሻአላህ ሁሉም የኢማስ መስጂድ ጀማዓ ኢማስ ማህበረሰብ መጥቶ መውሰድ ይችላል። with the one condition ቤተሰብ ልጆቹን ይዞ መምጣት አለበት። ቤት ላሉ ልጆች አንልክም ኢንሻአላህ ሁሉም መጥተው እዚህ ዘይሮን እንዲሄድ ነው። እዚህ ከዚህም በላይ ኤልደርስ ደሞ ለተላልቆቹ ደሞ በየቤታቸው ዚያራ ያደረግነው ማሻአላህ ከክና አንዳንድ ስጦታዎችን ጨምረን ለተላልቆች በየቤታቸው ዚያራ ያደረግነው ማሻአላህ ዒድ ጊፍት ያደረግን ብዙ ነገሮች አሉ ካንዲዎች አሉን ኢንሻአላህ ሁሉም ሰው እንዲመጣ ነው። ሰላም አለይኩም ያ ኡስታዝ አብዱ ይባላል ይሄው ኢንሻአላህ ድራ አሚራችን ከፈክ አልሐምዱሊላህ ወጣ እዚህ ኢንሻአላህ ከበቂ በላይ ነገሮች አሉን ሁሉም እንዲመጣ ማሻአላህ ፋሚሊዎች ላይን አፕ አርገው እንደናቸውን እየወሰዱ ነው ማሻአላህ እዚህ እንትናቸው አሉን ስጦታዎች ብዙ አሉን ገና ኢንሻአላህ ያልተነኩ አሉን ገና ስለዚህ ኢንሻአላህ everyone is coming all will run ሁሉም እንዲመጣ ኢንሻአላህ ነው ያልኩት ይሄ ደውል ይላል ይላሉ አውቃለ ስጠው ለሌላ ስለሰጠች። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ በድጋሚ እንኳን ለዒድ አልፈጥር አላህ በሰላም አደረሳችሁ። እንዲሁም ኢንፎርሜሽን ሳይደርሳችሁ ኢድን ያላፈጠራችሁም ኢዳችሁ ነገ ለሆነም በታየ ምክንያትም ኢድን ያላከበራችሁ ኢዳችሁን ነገ ላደረጋችሁ ጀማዓችን እዚህ ሲያትል አካባቢ ትገኙ ሙስሊም ወንድሞች በሙሉ ኢድ ሙባረክ። ኢማስ ማኔጅመንት ማለት ይፈልጋል። እንደሚታወቀው በከተማችን በሀገራችን ኮሮና ቫይረስ ከገባ ጀምሮ በመስጂዶቻችን የሚደረጉ ኢባዳዎች በስቴቱ ህግ መሰረት ተቋርጧል። የጀማ ፕሮግራሞች ተቋርጠው ነበር። እንደምታውቁት ወንድም አሚሮቻችን ይህ የጀማው ሰላቱ ቢቋረጥም የጀማአችን ባለበት ቦታ ያአላህን ቃል ዳዋ በማድረግ ደከመን ሰለቸን ሳይሉ ረመዳን እስኪወጣ ድረስ በዚህ ስራ ላይ ሲተጉ ከርመዋሉ። ኢማስ ጀማም ኢንሻአላህ ይሄንን በማየት ለወንድሞቻችን ለአሚራችን ለኢማማችን ለኡስታዝ አብዱልአዚዝ ዶክተር ያህያ ሱፊ ዩሱፍ ወንድማችን ዩሱፍ ኡስታዝ ዩሱፍ እንዲሁም ደሞ በሰለቸኝ ደከመኝ ሳይል ወንድማችን ዑመር ለተቀን በዚህ በመስጂድ ውስጥ እየተገኘ እነኚህ ጣፋጭ የሆኑት እንዳዋ ፕሮግራሞችን ላይቭ በማስተላለፍ ከዚህ ከጀማዓ ጋር ሲደከም የነበረ ስለሆነ ጀማዓችን ለነዚህ ጠንካራ ወንድሞቻችን አሚሮቻችን
የኢማስ ማኔጅመንት ቴንክ ዩ ማለት ይፈልጋል። ኢንሻአላህ ወንድሜ የኢማስ ፕሬዝዳንት ወንድም ዩሱፍን ኢንሻአላህ ወደዚህ ኢንቫይት አደርጋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ኢድ ሙባረክ። السلام عليكم ورحمة الله وبركاته. بديك جامي انكوان لعيد الفطر. عيد الفطر عندي شي 440 نيو بسلامة درسن ان شاء الله. اهون وندمي اسماعيل اند تناقروا ان شاء الله زندرون قدي رمضان ليت يا لنبر عيداتنا من ديو ليت يا لنو الحمد لله من جلون ياكل جماعاتنا اند ايبتاتن ብዙ ጥረቶች ሲደረጉ ነበር። ይሄንን ጥረት እንዲሳካ ያደረጉልን ኢማሞቻችን፣ የሚዲያ ባለሙያዎቻችን እንዲሁም ሙስሊም ሌሎች ወንድሞች መስጂዱን በሚገባ በማደስ እንዲሁም እንዲያሸበርቅ በማድረግ ብዙ ብዙ ስራ የሰሩ ወንድሞች አሉ። እነሱን ኢንሻአላህ የምንችለውን ያክል ያቀማችንን ያክል ታንክ ዩ ማለት አለብን እና መሰግናለን ማለት ስላለብን እቺ ናጠር ያለች ፕሮግራም ኢንሻአላህ ዛሬ ያዘጋጅተናል። ዛሬ በዒድ ቀን ማሻአላህ ሌሎች ወንድሞችንና አባቶችን በየቤቶቻቸው የኢማስ ጊፍት ይዘን ቤታቸው ሄደን ዘይረናል። ወለ 25 ሚሆኑ ሌሎች ወንድሞች ደግሞ እዚ ላይ በጣም በደዓዋው ማህበረሰቡን በጣም አንጸው ያዙልን ወንድሞችና ኢማሞችን እነሱንም ትንሽ ለማመስገን እንሞክራለን። ስለዚህ ኢንሻአላህ በዛሬው ዕለት በዒድ አልፈጥር ቀን ትልቅ ስራ ትልቅ ውለታ ለዋሉልን ኢማሞቻችንና ዳዒዎቻችን ለቀጣይ ስራቸው የሚያግዛቸውን የኢማስ ሊያመሰግናቸው ይፈልጋል። ስለዚህ ኢንሻአላህ አሁን እነሱን ወደ ማመስገኑ እንገባለን። ኡስታዛችንን ኢማማችን ኡስታዝ አብዱል አዚዝን በክብር ጋብዛለሁ። ሰላሙ አለይኩም ወራህመቱላህ። ان شاء الله ينن استوتا لاستاذ تشين لاستاذ الشيخ عبد العزيز نسطالن ياو انغدي ساو يلم انياو بتكبيرا نماقوالن. الله اكبر الله اكبر الله اكبر ان شاء الله ان شاء الله. جزاكم الله خير مستر يسكل. جزاكم الله خيرا. السلام عليكم ورحمه الله وبركاته. وود وندموچنا اهتوچ ينن بروجرام يمتكتاتلو نجمعهم በተለይ በጀማዓው ላይ አመራሩ جزاهم الله خيرا ከፍተኛ የሆኑ ለውጦችን ያመጡ ነው በአሁን ሰዓት። طبعا አንድ በዳዕዋ ላይ የሚሰማራም ሆነ ሙስሊሙ ማህበረሰብ የሚያገለግል ወይም እስልምና ላይ የሚለፋ የሚተጋ ሰው ግዴታው እየተወጣ ነው። يعني ግዴታው የሚወጣ ደግሞ ምስጋና አስፈልገውም طبعا የማበረታታ ነው ብለዋል። አላህ እንግዲህ እኛንም ያበርታን አመራሮቻችንም ጀማዓውንም አላህ ያበርታልን። አላህ Subhanahu Wa Ta'ala የተሻለ ቁም ነገር የምንሰራ ያድርገን። ግዚያም ብቃትም ኑሮን ለሙስሊሙ ማህበረሰብና ለእስልምናችን የተሻለ بنበረከት ምንኛ ደስ ባለን ነበር። ግን አቅማችን እና ግዚያውም አጭር ሆነና የምናስተላልፈው ያን ያክል አይደለም። አላህ Subhanahu Wa Ta'ala ለወደፊት የተሻለ መልእክትና የተሻለ አገልግሎት የምንሰጥ አላህ አድርገን። جزاكم الله خيرا الله يقويكم الله يطبقكم جماعتكم الله يتنكرلن. السلام عليكم ورحمه الله وبركاته. وعليكم السلام. الله اكبر. انجلي استاذ كفاتوات ولوال ان شاء الله እንደምታዩት ده دعوة على الجلوت ميول مايكروسوفت سيرفيس برو نو ان ده تابلتم ان ده كمبيوترም መጠቀም ይችላል። ኪፓዱም አለው ማሻአላ ክሪፕቶም አለው። ስለዚህ
አንዳንድ ኖቶችንም እዛ ላይ ማድረግ ይቻላል ኢንሻአላህ። ስለዚህ ይሄ ነው ለዳዕዋ ስራ ታስቦ ነው ኢንሻአላህ። ጀዛከላህ እንግዲህ አነስ ያለ ነው ለዳዕዋ ነው ለዱንያም ለአኺራም ይበይድ ነገር ነው። ስለዚህ ኢንሻአላህ ኢንሻአላህ ቆያችሁ አላህ እንግዲህ ሀቁ የምንወጣ አቁን የምንወጣ አላህ ያድርገን። ነብዩ ሰለላሁ ዐለይሂ ወሰለም አንድ ጊዜ ሰይፍ ይዘው من يأخذه بحقه يالو ولا صحابዎች እጃቸው ሲዘረጉ አሁንም መለሱና ومن يأخذه بحقه يالو አንድ ሱሐቢ ነበረ وما حقه يا رسول الله አላቸው። حقو ምንድነው ሲላቸው ጠላት ላይ ለታሳርፈው ሲሉ እኔ ይዘዋለሁ ብሎ ተቀበላቸው። ኛም እንግዲህ ቀድመም እንዳልነው ለተሻለ ቁም ነገርና ለተሻለ ስራ የምንሰማራ አላህ ያድርገን። የበለጠ ሪስፖንሲቢሊቲ ነው የተሰጠን። እንግዲህ ጀዛኩም አላሁ ኸይራን አህሰን አላሁ አለይኩም መርሐባ ሰላም አለይኩም ወራህመቱላህ ኢንሻአላህ። ሰላሙ አለይኩም እንደገና። ዘ ኔክስት ፐርሰን ዊል ቢ ሼክ ዶክተር ሼክ ያህያ ሱፊ ጀዛሁም አላሁ ኸይር ሂ ዋዝ ኦል ዘ ታይም ኦል ዘ ማንዝ ዋዝ ሂር ዊዝ አስ ኤንድ ዊ ዊል ያ MashaAllah, he was in, you know, after salat, every salat he makes all the tafsir of the Quran. Jazakumullah khair, inshallah. Assalamu alaikum wa rahmatullah. I can't introduce Dr. Yahya Sufi, MashaAllah. Everyone knows Dr. Yahya Sufi, who he is. MashaAllah, he has a great scholar. Alhamdulillah, we have him with us. Jazakallahu khairan, Ustaz. So he has been with us for the 13 days. Day and night he was making da'wah. He summarized every Jews every day for 13 days. So mashallah, he accomplished great job. So inshallah, for this we want to say thank you, and inshallah we want to continue to work with him. Inshallah in the future we will use him, Ustaz, for everything inshallah. He is willing to be with us. Jazakallahu khair, Ustaz. We really appreciate your service, and jazakallahu khairan. So inshallah we're giving him, yeah, this one inshallah. Takbir, Allahu Akbar, takbir, Allahu Akbar, inshallah. If you want to say something. Yeah, I have not much to say. Assalamu alaykum wa rahmatullahi wa barakatuh. Alhamdulillah, it's by the grace of Allah subhanahu wa ta'ala that we were together and we were able to establish something together for the blessed month of Ramadan. It was a teamwork. Everybody has taken part. Without these brothers that were behind the scene, we will not be able to accomplish anything. So we ask Allah subhanahu wa ta'ala to bless every and each one of them. And we thank them, by the way, for the recognition. You know, alhamdulillah, they really deserve more than us. Because we come, the table is ready, and then our word is heard through them. So I don't know who to be recognized, you guys or us. But may Allah subhanahu wa ta'ala forgive us all, and jazakumullahu khair for your recognition. Jazakumullahu. Thank you so much. Inshallah, it's the same Surface Pro 7 with the pen and everything is the same, mashallah. Yeah. This is for your next job, inshallah. Jazakallah, Ustaz. For the ኢንሻአላህ። አሁን ደሞ የሚቀጥለው ኡስታዛችን ያው ሁላችሁም በመታቆት ነው በኦሮሚኛም በአማርኛም እየሰራ ነበር ወሩ ማለት ይቻላል በሁለት ቋንቋ ግማሹን በኦሮሚኛ ግማሹን በአማርኛ ማሻአላህ ያሰላለፈ ነው። እንደዚሁም የመስጊዳችን ማሻአላህ የወጣቱ ተቀጣይ ተረካቢ ወጣት ነው ኡስታዛችን አሊም ነው። ለሱ ለሚሰሩት ነገር ማሻአላህ ሸርኛ ለአሊማችን ነው። ይሄንን እንግዲህ ለኡስታዝ እርሱ እንዲሰጥልና ኢንሻአላህ። ኡስታዝ ዩሱፍም ማሻአላህ እንግዲህ ረመዳኑን ከኛ ጋር ሐይ እንዲሆን ያደረገልን ኡስታዝ ዩሱፍ ነው። አልሐምዱሊላህ እሱንም በመሐከላችን ስላለ በተለያዩ ቋንቋዎች በኦሮሚኛም በአማርኛም ወላሂ መሳጭ ሆነ ዳዕዋ ሲያረጋግልን የቆየው። ስለዚህ ጀዛከላሁ ኸይር ጥቆሽ ያፋን በኦሮሚኛ ትንሽ መናገር ፈልጋለሁ። አልহামዱሊላህ ኡስታዝ ዩሱፊን አስትኑ ከሰጠ ያርጋሙ ሳቲ ባየ ገመና አልহামዱሊላህ እኒ ዱዓ ዳዋ ረመዳን ጉቱ አፋን አማራ ዳኒ ሲሊ አፋን ኦሮሞ ዳኒ ኡመተ ሙስሊማ ከነ ወልት ገርተ ኮት ዴቢሴ አከኒ በጋ መታኤ ያዶ ከነ ከይሰቲ
manni ti cofamee taa'u kana gara rabbiitti akka inni deebi'u baay'ee gargaaraa ture. Nus immoo ustaaza kana as keessatti nuuf keessatti argachuu keenyatti baay'ee gammanneerra. Jazaahullaa khayr. Gara fuulduraattis immoo hojii guddaa nu hojjeta jennee yaannaa. Jamaa'aa keenya bakka hundumaa jiranii siyaatil guutuu jiranitti bakka hundumaa iyyuu gargaaruu barbaannaa. Jamaa'aan kamiyyuu eenyuyyuu yoo ta'e inshaallah imaas balballi isaa banaadhaa. Afaan Oromoos, afaan Amaaraa, afaan kamiin iyyuu muslima gargaaruudhaa fi dudduubatti hin deebi'u inshaallah. Jazaakallah ustaaz, waan jettu yoo qabaatte himmatti loon agar. Majammariyaa amaariyaa kazaa oromiyaa qaxxeelle. Bismillaahir rahmaanir rahiim. በመጀመሪያ እንግዲህ ያው ለሁላችንም አላህ ሱብሃነሁ ወተዓላ ኢኽላሱን ይስጠን። ሰርተን ያሳለፍነው ሰዎች በገመቱን ቦታ ያለን ከሆነ አልሐምዱሊላህ። በሰዎች በገመቱን ቦታ አላህ ዘንድ እንደዛ ካለን ወላሂ ከምንም በላይ ነው። ነገር ግን ሰዎች ዘንድ እንዳለነው አላህ ዘንድ ያሌለን እንደሆነ እሱ ነው ኸሳራ። ለኔም ለእናንተም ኢንሻአላህ ተዓላ አላህ ሱብሃነሁ ወተዓላ በምን ሰራው በምንለው በምናረገው ተለይ ዲናውን ጉዳስ መልክቶ سنንቀሳቀስ ለኔ የሚለው ነገር አላህ ሱብሃነሁ ወተዓላ ሁሉም ይስጠን። ለምን የስራዎች ቁንጮ ኢኽላስ ነው። የትኛውም ስራ ተሰርቶ አላህ ሱብሃነሁ ወተዓላ ለኔ አይደለም ያለው እንደሆነ ከዛ በላይ ክስረት የለም ኢንሻአላህ ተዓላ። ለወደፊትም ለመስራት ዝግጁ ነን። አላህ እንግዲህ እድሜ ለሁላችንም ጤና ይስጠን። በያለንበት ሁሉም የሙስሊሙን ደስታ ምንሰማበት፣ ሁሉም የሙስሊሙን እድገት ምንናይበት፣ ሁሉም የበላይ ምንሆንበትን ጊዜ አላህ ሱብሃነሁ ወተዓላ ብቅ ብቅ ያርግልን ኢንሻአላህ ተዓላ። እንግዲህ የሰራነውን አላህ ይቀበለን። ዳዕዋው ይቀጥላል። አሁን ብቻ አይደለም ኢንሻአላህ ለወደፊትም ይቀጥላል። የእናንተም ዱዓ የእናንተም ኢንሻአላህ ተዓላ ማረም ከኛ ይለን። አይታንሰ ኢንሻአላህ ተዓላ ጋ በገረብን ከኝ ስብሃያኒ ዋን ደለኒ ሁንዳ ወጭፈርብን ደለጋቴኝ አላህን ከኝ ስብሃነሁ ተዓላ ኑራሃቅ ይበሉ። ደለጋን ኸሚዮ ጋ ሃንከ ፈኔኑ ቲሃንከ አክጋራ ቱለ ደለይኑስ ዮላኪን ፉሊ አላህ ስብሃነሁ ተዓላ ቲምበርባደሚን አላህን ደንታ ኢሳቲ ሚቲ يروهن داو وان دلينو في وان جنو حيستي والرفول الله برباد ربين كي سبحانه وتعالى نواغدو ما لي في نمنتوك وان دلغو تكا وان تكش دلغي يوفول الله تي بربادي سنو مغا حنق غارتي قدسا في إن شاء الله دعواني نابتو عماس بروس ربين غا عمتي سلاما بكجرتاني تي ربين إن شاء الله تعالى قمتش سنيا خدنو ورغا ماس كمن افترافس كمن ربين كينو اغودو حنكن مجاوب الله التوفيق ان شاء الله واني فرتن كن كفته اساينا ان شاء الله ني اغزار له ابشر اوكي ኡስታዝ ዩሱፍ ስለላየ ካፕተን ለማሳየት ፈልገን ነው። ሰይም ነው ማሻአላ ሰይም ሰርፌስ ፕሮ ነው። ያ ሰርፌስ ፕሮ ነው ማሻአላ በገለባ ተህን ለተጋጀ ሰይም ለዳዕዋ ነው። ኦኬ ይሄ ኪፓዱ ነው። ኦ እዚ ላይ ይያዛል። ይሄ ደግሞ ኢንሻአላ በስክሪፕቱም እዚ ላይ መጻፍ ይቻላል። ማንኛውም ነገር ማድረግ ይቻላል። ስለዚህ ይሄ ነው ማሻአላ። جزاكم الله خيرا قد ايه وندموتش يهلنا نسوا وصل على الرغو الله ذا قد ايه نسوا ياه لدعوة كاللاتشو طماتنا عمى الإسلاميان لما قلقل كاللاتشو طماتنا الله قد ايه نسوا نمي أصدقاتشو ولنم أبرن تبابرن من نادق الله هادرقن نسوا كاستوت بلاي لعمو يعني يبلت أميسر والله هادرقاتشو ايه مسجداتشننم ليلاون يوم ليلاون مسلم مسجدم አብሮ ከሚያደግ አላህ ያድርገን። እንግዲህ በእኔ በኩል جزاكم الله خيرا حياكم الله اياك السلام عليكم ورحمه الله شي አሁን እንግዲህ ወንድማችን ዑመርን ሁሉም ማያውቀው የለም ማሻአላ። ይሄ ወሩ በሙሉ ያያችሁት ላይፍ የሚተላለፉ ዝግጅቶችን ቀጥታ በየሰዓቱ ከአስር እስከ ተራዊ ቆይቶ ሁሉንም ፕሮግራም ወሩ ሙሉ 30ውን ቀን አንድም ቀን ሳይቀር ያስተላልፈልን ወንድማችን ዑመር ነው። እሱንም ልናመሰግነው እንፈልጋለን። ያው ሰዎችን ማመስገን የማይችሉ ሰዎች አላህን አያመሰግኑም ነው የሚለው። ስለዚህ ጀዛኸላህ ኸይር ኡስታዝ ዩሱፍ ይሄንን ስለን
ሰላም አለይኩም ያ ዑመር ወንድማችን ማሻአላህ ይማስ ካላቸው ብርቅዬ የሚዲያ ሰዎች ውስጥ አንዱ ነው ማሻአላህ ዘ ኦንሊ ዋንም ማለት እንችላለን ስለዚህ ወላሂ መስጂዳችን ሙሉ ረመዳን ቀንና ማታ ስራውን ትቶ ቤተሰቡን ትቶ ሁሌ እዚ በመገኘት ቀድሞ በመገኘት ሙሉ ፕሮግራሙ እስኪጠናቀቅ ድረስ እገዛ ሳይኖረው ማንንም ሳይገዘው ሙሉ በሙሉ በራሱ ወጪ ብዙ ነገር ያደረገ ስንት ነገር አድርጓል ስለዚህ ወላሂ ሄ ወንድማችን በጣም ሊመሰገን ይገባል አላህም የሰራው ነገር በእኽላስ ይቀበለው ስለዚህ ይሄ አሁን ያደረግንለት ትልቅ ነገር አይደለም ለቀጣይ ስራው እንዲያግዘው ነው ከዳዒዎቹ ከኡስታዞቹ ባልተናነሰ ይሄንን ነገር በማመቻቸቱ ኢማስ ሀይ ሆኖ ወሩ ሙሉ አሳልፈዋልና ስለዚህ ኢንሻአላህ ይሄ ያንሳል እንጂ አይበዛብህም ኢንሻአላህ ወደፊትም ኢማስ የሚችለውን ያክል ካንተ ጋር ሆኖ ለመስራት ሙሉ ፍቃደኛ ነው በተለይ ደግሞ ረመዳን ፍጡርና ከሌሎች ጋር ኢማስ እንዲያሸበርቅ ፍጡሩን ሰዎቹን ፈልጎ በማገናኘት ከማብስ መስጂድ ጋር ያለውን ግንኙነት ትልቁ ግንኙነታችን በዑመር ወንድማችን ነው ለዚህም በኢማስ ጀማዓ ስም ጀዛከላሁ ልልህ ፈልጋለሁ ስለዚህ ብዙ ብዙ ነገር አድርጓል እንግዲህ የዚህ ለዘርዝር የመጨረስ አልችልም ጀዛሁላሁ ኸይር እንግዲህ የመጨረሻ የምትለው ነገር ካለ እስኪ እንስማማ جزاكم الله خيرا مجمري اكسسون يكفتولاچ يكفت يا ما تنش امارنيا چگر ترت يرونيال گن ما شاء الله جزاكم الله خيرا بورد ممبر انانت اكسس ستكفتولنو انيا لايف لمارگ يچالو مجمري لنانت بوزو ابريشيت مارگ فلگالو اسوم بيچا سايون انانتم دي نايت يسراچو ياين نو جزاكم الله خيرا انا كذا بهلا علماءچاچين دگمو بتام نامسگنال ان شاء الله ከዛ በኋላ ከዒድን በኋላም በተሻለ መንገድ እንድንቀጥል ኢንሻአላህ ተስፋ አደርጋለሁ ጀዛኩም ላህ ኸይር ጀዛኩላህ ኸይር ጀዛኩም ላህ ኸይራን ነዚ ዘዳለኹምልና መጀመሪያን ቦርድ ሜምበርስ ብዙህ ከመስግን ይፈቱ ይደል ምክንያቱ እሱም ብዙ ገበሩና አክሰሲና ንህና ነዚ ተጠቅምና ነዚ ከነዳሉ ዘኻልና ዝገበርናይ ነገር የለን انا بوغني تزغبركو نغير يلن تز يو نو زغير خبل خليني غن الحمد لله بتز تغبرنا استخفتنا اكسس بو تتقينا دما كنسرح خيلنا والعلو كله غن انا كمسغنم زدل مشايخ ليتن معالتن دخيمنا هيبلون كسرحو صنيحهم وجزاكم الله خيرا ان شاء الله ابز رمضان تحاصيرو كترف يبلون كقصلالو ان شاء الله كصالح هونالو سويتي علماء ناسنا ون بزح متبعد اليوم وجزاكم الله خيرا السلام عليكم ورحمه الله وبركاته وعليكم السلام ورحمه الله وبركاته برادر عمر جزاكم الله خير ما شاء الله انقدي جماعتنا يهني مسلال ሁላችሁንም ان شاء الله لايف متከታተሉ ወንድሞች እህቶች جزاكم الله خير ما اتፈልጋለሁ ማልጀቴ ለማ ምን አልክ ለማለፍ ፈልጎ ነው እና ኢንሻአላህ በተጨማሪ ኢንሻአላህ ወንድማችን ወንድማችን አብዱ አሊ ጀዛኩሙላሁ ኸይር ስፔሻሊ በዚህ በሚዲያ ጉዳይ ላይ ብዙ አስተዋጽኦ አድርጓል አላህ ጀዛውን ይክፈለው ሲጀምሩ ማካቢ ዚ መቶ ወመርን ይሄ ላይቭ ፕሮግራም እንዲሳካ ትልቅ አስተዋጽኦ አድርጓል አሚራችን የነበረው አብዱ አሊ አብዱል ሀዲ እንዲም ሌሎችም ኢንሻአላህ ሁላችንም ወንድሞቻችን እናመሰግናለን جزاكم الله خير وندماچن ابراهيم ميلو يوسف متلو نغال على اوكي السلام عليكم ورحمه الله بزي اغاطامي ليلوچ بايماس لاي بزي رمضان انديون كان رمضان بفيت تلك استواصو سيادرغو ينبرو وندموچنا اهتوچين ان شاء الله ياو انغدي غيزيو درسو مسجدو تكفتو በስርዓቱ እስከምናመሰግናችሁ ድረስ ለጊዜው ግን በተለይ ረመዳኑን ፍጡሩን 30 ቀን እዚህ ቆመው ሰዎችን ሲያስተናግዱልን የነበሩ
ከተለያዩ ቦታዎች ሪሶርሶችን ያሉትን ምግቦች ሲያመጡልን የነበሩ እንዲሁም መስጂዱ እንዲያሸበርቅና የመብራት የአንዳንድ ጽዳት ብዙ ነገሮችን ሲሰሩ የነበሩ እንግዲህ ሁሉንም ስም መጥቀስ ለማይቻል ኢንሻአላህ ትልቅ ሰፊ ፕሮግራም አዘጋጅተን እነሱን እስከምናመሰግን ድረስ አላህ ወፍቆን መስጂዳችን ተከፍቶ ያን ጊዜ ትልቅ ፕሮግራም እናዘጋጃለን። እስከዛው ግን ድረስ ጀዛኩሙላሁ ኸይራን ብዙ ብዙ ነገር ሰርታችኋል። አላህ ይጨምርላችሁ፣ አላህ ይቀበላችሁ። ኢንሻአላህ ወደፊትም ደሞ አብረን እንሰራ አላህ ያድርገን። ስለዚህ ኢንሻአላህ ማሪያ በኩል እንግዲህ ዛሬውን ፕሮግራም በዚህ ጨርሳለሁ። ቦሮሚኛ ምን እሺ ኢንሻአላህ ቦሮሚኛ ድገም ይያሉኝ ነው ኢንሻአላህ አኩማ ቤተኒ ረመዳና ከነከሳ ኡምኒ ኢማስ ኡምኒ ሙስሊማ ኢማስ ያው ሰበባ ኮሮናቲ መናታቱሬ ከሩ ኢንሻአላህ ኡቡሎኒ ኬኛ ኡቡሎኒ ፈቡሎን ቲን ኬኛ ሄዱ ዳማኒ namota futuri da fufan kanad abatani guya halkan abatani gargara bani hunda sani asitti garaton facchu hindan damu inshallah gara ful